subscribe to my channel. And also press this bell icon. ሰላም ሰላም ይሳለ ቻናል ተከታታይ ናችሁ እኔ በጣም ደህና ነኝ እግዚአብሔር ይመስገን ዛሬ ደግሞ አንድ ስራ ይዘላችሁ መጥቻለሁ ስራውን አብረን እናያለን ስራው ኮምፒውተራችሁን ወይ ዴስክቶፕ ኮምፒውተር አስነስታችሁ ሙሉ ኢንፎርሜሽኑ ዲስፕሌይ ሞል አይችልም ወይም ልክ እንደዚህ እንደምታዩት ዲኮር እና ምን አይነት ካለር ለበለው ይሄን ሶስት አይነት ካለር ብቻ እየታየ ዲስፕላይ ምንም አይነት ኢንፎርሜሽን ሲግናል ዲስፕላይ ማድረግ የማይችል ከሆነ ጀስት አሁን ይኸው ኪቦርዱ ተነስቷል ይሰራል ማውዙ በተመሳሳይ ይሰራል ሶ ምንድነው ያጋጠመኝ ችግር ኮምፒውተሩም ተነስቷል ሚለው ነገር ነው የምናየው እንዴት አድርገን ፊክስ ማድረግ እንደምንችል አሳያችኋለሁ ተከታተሉኝ ኮምፒውተሩን ልፍተው ኮምፒውተራችን ንፍታና ወደ ውስጥ እንገባለን ማለት ነው እንደምታዩት ፋኑ እየተሽከረከረ ነው ድምጽ የሚሰማችኋል እየተስፋ አደርጋለሁ እንደሚሰራ ችግሩ የት ላይ ነው ያለ የሚለውን አብረን ያለን ማለት ነው ኦኬ ኮምፒውተሩን መጀመሪያ ላጥፈው እየሰራ ስላለ ላጥፈው ድምፁ ጸጥ ብሏል ጠፍቷል ማለት ነው ፋኑ ተሽከርክሮ ቆሟል ስለዚህ የምናደርገው ራማችን ነው ቼክ የምናደርገው በመጀመሪያ ደረጃ ማለት ነው ራሙ ማለት ይሄ ማለት ነው ሉክ ይህን ራሙ ፈተዋለሁ አወጣት ዜን ምንድነው የማደርገው ራማን እጣርጋታለሁ በደም ባድርክ ያጸዳታለሁ ቼስት በቃ አሁን እቺን አጸዳታለሁ ካጸዳዋት በኋላ እንሰካለን ማለት ነው መጀመሪያ ላጽዳ በሚገባ መጸዳት መቻል አለበት ካጸደው በኋላ ሰካለሁ ማለት ነው አዙሬ ኦኬ እንደነበረች አድርጌ እሰካታለሁ ማለት ነው እዚህ ጋር አስቀምጣለሁ እዚህ ጋር ማዚህ ጋር አስቀምጣለሁ ዘን እቺነን ወደ ለስጫናት ይገባል ማለት ነው ቀጭ ስኪል ድረስ መጫን አለብን በጣም አሪፍ እዚህ ደርሰናል አሁን እንደምናደርገው ሃርድ ዲስክ ሁለት ፒኖች አሉት ይሄ መጀመሪያ እንትን የነበረበት ነው ሲሰራ ኖርማሊ የመጀመሪያው ፕራይመሪ ፒን ወይም መሰኪያ ተብሎ ማገናኛ ኮኔክተር ተብሎ የተዘጋጀው ነው አሁን ይሄንን እንቀልና ይችኛዋን ሰከንዳሪ ሪዘርቭ ተደርጋ ያኛው ቢበላሽ ይሄኛው ደግሞ እንደ ቀያሪ ተደርጎ ተዘጋጅቷል ይሄን እንመከራለን ማለት ነው በቃ አሁን እቺንም ብቻ ጠራርጎ እንት ማለት ነው የሚተበቅብን መግጠም ማለት ነው ተላለች ስለዚህ እቺ እንደነበረች አድርጌ ከሃርድ ዲስኬ ሁለተኛውን ኮኔክተር አገናኛለሁ ማለት ነው የመጀመሪያው ነገር ስለዚህ እዛ ሊሆን ስለሚችል ችግሩ ማለት ነው አሁን ይሄን ሳገናኘው በእርግጠኝነት ይሰራል ማለት ነው አብረን እናያለን በጣም አሪፍ እቺና አስገባታ ነው ሶሪ ገጥማለች ቀጭት በቃ ከዛ በኋላ ኮምፒውተሩን አዙሬ አስነሳዋለሁ ማለት ነው ፓወር ኬብል ሰካ ያው በነገራችን ላይ ፓወር ኬብል መንቀል ብዙ ጊዜ አይመከርም ጥሩ አይደለም ኤኒዌይስ አሁን ያለን አማራጭ እሱን መንካት ነው መስራት እየጀመረ ነው
ላስነሳ ኮምፒውተርን። እየተነሳ ነው። አሁን ኦፕሬቲንግ ሲስተሙን እመርጣለሁ። ይሄው የዊንዶውስ 7 ነው ያሳያችሁ ያለሁት። እኔ ዳብል ኦፕሬቲንግ ሲስተም የኡቡንቱ ስለምጠቀም ነው። ኡቡንቱን አሁን አናየውም፣ ሌላ ነው። እንጠብቀው የተወሰነ እንጠብቀው ትንሽ የገባ ይመስላል። በቃ በዚህ መልኩ ገባልን ማለት ነው። ስለዚህ ምን እንድናደረግ ነው? ሚሞሪውን አጸዳን፣ ነቀል ነው፣ ለተወሰነ ደቂቃ ቆይተን አስነሳ ነው ማለት ነው። በዛው አጋጣሚ ሃርድ ዲስኩንም ኮኔክት የሆኑበትን ኬብሎች እዚህ ጋር እያያችኋት ነው። ይችን ትነቁላትና የተወሰነ አብራች ተቆዩታላችሁ ማለት ነው። ያው ፓስዋርድ ማየት አይጠበቅባችሁም። በዚህ መልኩ ኮምፒውተራችን ምን ብሏል ማለት ነው? ሰርቷል ማለት ነው። ስለምትከታተሉኝ አመሰግናለሁ። ቪዲዮውን ላይክ ሼር አድርጉ። የሚፈልጉት ጓደኞች ወዳጆች ኖሯቸዋል እንዲደርሳቸው ሶሻል ሚዲያ ላይ ሼር አድርጉት። ቴንክ ዩ። አሁን አዙረን እንገጥማለን ማለት ነው ኮምፒውተራችን። ቴንክ ዩ። አመሰግናለሁ።